ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 2 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ቶፒክ ሪቪዥን ኩዌስችን 3.1 ከተራ ቁጥር 1 እስከ 5 ያሉትን ጥያቄዎች አንድ ባንድ የምንመልስ ይሆናል። ስለዚህ በቅድሚያ ከካልኩሌሽን ፓርቱን ጀምርና ወደ ቲዮሪ ፓርት ደግሞ የምንመለስ ይሆናል። ካልኩሌሽን ፓርቱን በተከታይ ቪዲዮ አይተን እንመለስ። ኦኬ ሪቪዥን ኩዌስችን 3.1 መጽሐፋችን ላይ ፔጅ 54 ላይ ያሉት ካልኩሌሽን ፓርቶች ኩዌስችን ነምበር 4 እና ኩዌስችን ነምበር 5 ናቸው። ከኩዌስችን ነምበር 4 ስንጀምር ኩዌስችን ነምበር 4 ላይ ኤ ካር ድራይቨር አክሰለሬትስ ሄር ካር ባይ 1.4 ሜትር ፐር ሰከንድ ስኩዌር። ኦኬ ከጊቨን ኩዌስችን ስንጀምር አክሰለሬሽን 1.4 ሜትር ፐር ሰከንድ ስኩዌር ስታርቲንግ ፍሮም ሬስት። ይሄ ደግሞ የሚነግረን the initial velocity is 0 meter per second. እሺ ኤ ላይ ኦኬ ኤ ላይ how long the required terms ኤ ላይ how long does it take her to reach a speed of 2 meter per second? ኦኬ how long ማለት ታይም ነው እየጠየቀን ያለው ምን ያህል እያለን ነው። time is how much if the final velocity is 2 ሜትር ፐር ሰከንድ። ከሬስት ተነስታ እዚህ እስክደርስ ድረስ ያለን ታይም ኢንተርቫል ምን ያህል ነው ኤ ላይ። ቢ ላይ ደግሞ if she then breaks እሺ ከዚህ በኋላ ደግሞ if she then breaks to stop ዘን ከዚህ በኋላ ፍሬም ብትይዝ ለማቆም in 0.8 seconds time is given 0.8 seconds. what is her deceleration? አሁንም acceleration is how much ይሄ ምንድነው deceleration deceleration how much ነው። እዚህ ጋር ብሬክ ይዛለች። ብሬክ ያዘች ማለት የሚያሳየን ምንድን ነው the final velocity is again 0 ሜትር ፐር ሰከንድ መኪናው ቆሟል ማለት ነው። ይህንን እንደ ፋይናል ቬሎሲቲ ስንወስድ የኛ ኢኒሻል ነው የሚሆነው ማለት ነው። this one would become our initial ለዚህ ኬዝ ማለት ነው። ስለዚህ በዚህ መርህ መሰረት የምንሰራ ይሆናል። ስለዚህ ከኤ እንጀምር። ሶሉሽን ታይም ነው የሚጠይቀን። ይሄን በቀላሉ ከአክሰለሬሽን ፎርሙላ ላይ መስራት እንችላለን። አክሰለሬሽን ፎርሙላ እኩል ይሆናል ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ ነው። ይሄ ማለት ቼንጅ ኢን ቪ ማለት ቪ ፋይናል ሲቀነስ ቪ ኢኒሻል ኦቨር ቼንጅ ኢን ቲ ማለት ደግሞ አገኝ ቲ ፋይናል ማይነስ ቲ ኢኒሻል። እኛውን ከዚህ ጋር የምንፈልገው ታይማችን ነው ታይም ፋይናል። ምክንያቱም ኢኒሻል ላይ 0 ነው ከተባልን እዚህ ጋር ታይም ኖታችን ስንት ነው ማለት ነው 0 ሰከንድ ላይ ነው ማለት ነው። መነሻ ስንጀምር ስለሆነ የምንጀምረው ከ0 ሰከንድ። የማናውቀው ተርም ነው ቲ ደግሞ በእኛ ኬዝ የምንፈልገው ቲ ፋይናል ይሄንን የምንፈልገው ማለት ነው። ኢን ተርምስ ኦፍ ዲስ እንጻፈው። እንደዛ ስንጽፍ ይሄ ሲባዛ ይሄ ምን ያመጣዋል ኤ ታይምስ ቲኤፍ ማይነስ ቲ ኢኒሻል እኩል ይሆናል ቪኤፍ ማይነስ ቪ ኢኒሻል። እኛ የምንፈልገው ይህን ስለሆነ ኦቨር ኤ ይሄ በዚህ ካንሰል ዘን ከዚህ ላይ ኢን ተርምስ ኦፍ ቲኤፍ ስንጽፍ ቲኤፍ እኩልን ይሄ ሲሻገር ቪኤፍ ማይነስ ቪ ኢኒሻል ኦቨር ኤ ፕላስ ቲአይ አመተናውን ቁጥሮች መተካት ነው። ቪ ፋይናል 2 ሜትር ፐር ሰከንድ 2 ሲቀነስ ቪ ኢኒሻል 0 ኦቨር አክሰለሬሽናችን 1.4 ሲደመር ቲ ኢኒሻል 0 ሰከንድ 0 ስለሆነ ምንም አይጠቅመንም። ስለዚህ ይሄ ማለት 2 ሲቀነስ 0 2 ሲካፈል 1.4 ፕላስ 0 ራሱ ማለት ነው። ይሄ ሲካፈል ማለት 2 ኦቨር 1.4 means 1.43 ሰከንድ ይሄን የምናገኝ ይሆናል። ቲ ፋይናል our required answer 1.43 ሰከንድ። ይሄ ለኤ ነው። እዚህ ጋር ፈልጉ ለሚለን ይሄን ጨረስን ማለት ነው።
አሁን ደግሞ ወደ ቢ ስንሄድ እዚህ ጋር ስንመጣ ፈልጉ የሚለን አክሰለሬሽን ነው ወይም ደግሞ ዲስለሬሽን። ብሬክ ስለምትይዝ ስፒዱ ወይ ደግሞ ቬሎሲቲ እየቀነሰ እንደሚመጣ ግልጽ ነው። ስለዚህ ይህንም ስንሰራ ፎር ቢ ሴም ፎርሙላ የሆነ የምንጠቀመው አክሰለሬሽን ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ። ይሄ ማለት አሁንም ቼንጅ ኢን ቪ ማለት ቪ ፋይናል ሲቀነስ ቪ ኢኒሻል ኦቨር ቲ ማለት ደግሞ ቲ ፋይናል ሲቀነስ ቲ ኢኒሻል። አሁን እኛ የምፈልገው አክሰለሬሽን ነው ወይ ደግሞ ዲስለሬሽን። እነዚህ ተርሞች መተካት ነው። አውር ቪ ፋይናል ውድ ቢ ከዚህ ላይ እኛ ቪ ፋይናል ማለት ነው ብሬክ ተይዟል። ብሬክ ተያዘ ማለት ደግሞ አውር ፋይናል ቬሎሲቲ ውድ ቢ ዜሮ ሲቀነስ አውር ቪ ኢኒሻል ደግሞ ማለት ነው ቅድም ላይ ቪ ፋይናል የነበረው ለእኛ አሁን ላይ ምንድን ነው ቪ ኢኒሻል 2 ሜትር ፐር ሰከንድ ኦቨር ቲ ፋይናል እዚህ ጋር የምናገኘው ታይም 0.8 ሰከንድ ቲ ኢኒሻል ደግሞ ይሄኛው ስፒድ የጀመረበት ታይም ማለት ነው። ያ ማለት ታይማችንን ዜሮ ነው የምናደርገው ማለት ነው። ኦኬ መነሻ ማለት ነው። ወይ ደግሞ ጀመርን እንደማለት ስለሆነ ታይማችን ዜሮ አድርገን ነው የምንነሳው 0 ሰከንድ። 0.8 ሲቀነስ 0 ሰከንድ እዚህ ጋር ይሄንን እንዳትወስዱ። አውር ቲ ፋይናል አንወስድም እዚህ ጋር ኦኬ መነሻ ስለሆነ ታይማችን 0። ስለዚህ አሁን ይሄን አመጣን ዘን our acceleration would be 0 minus 2 meter per second over 0.8 minus 0.8 second by second second square ያደርገዋል ይሁን ሊወጣና second square minus 2 ሲካፈል 0.8 minus 2.5 meter per second square. This will be our required answer. ይሄ ማይነስ የሚያሳየው ምንድን ነው? የኛ አክሰለሬሽን እየቀነሰ ነው ማለት ነው። The value of acceleration can be written as 2.5 meter per second square decelerating. እንደተገረ ማስቀመጥ እንችላለን። የዚች ምልክት ይሄ ስለሆነ በጣም አሪፍ። ወደ ቀጣዩ ደግሞ ጥያቄ እንሂድ። that will be ይሄን ገደልን ወደ question number 5. okay question number 5 ምንድን ነው የሚለን? a particle is in motion and is accelerating. okay the velocity of the motion as a function of time is given by given criteria. The velocity is given as a function of time which is 20 t minus 5t square meter per second. Find a ላይ the functional form of the acceleration. okay the functional form of acceleration ማለት a in terms of t እየጠየቀን ያለው። b ላይ ደግሞ the instantaneous velocity at t 3 second. okay v instantaneous at t 3 second ላይ ሲ ላይ ደግሞ the instantaneous acceleration at t again 3 second. okay the instantaneous acceleration at t 3 second. the instantaneous acceleration ማለት a of t መፈለግ ነው። ስለዚህ እንሰራ ማለት ስለዚህ መልስ አገኘ ማለት ነው። ይሄ ደግሞ በጣም ቀላል ነው። 3 አመተን እንዲስ ማስገባት ነው። ሲምፕል። መስራት እንጀምር። ስለዚህ ከኤ ስንጀምር ይሄን እንፈልግ solution for a. the formula for at እኩል ይሆናል limit as change in t goes to 0 change in v over change in t. ይህን ከዚህ ቀደም አይተናል። ከዚህ ላይ ደግሞ change in v ማለት v final minus v initial ነው። our v final ማለት ደግሞ ከዚህ ቀደም እንዳየነው v t plus change in t ነው። የተወሰነ ታይም ይጨምራል ፋይናል ላይ። then the initial one ደግሞ v
ቲ እንደሆነ አይተናል። ሶ ቪኤፍ ማይነስ ቪኤ ማለት ይሄንን ከዚህ ላይ መቀነስ ነው። ስለዚህ ይሄን አመተን ዩስ እናስገባ። ያ ማለት ሊሚት ቼንጅ ኢን ቲ ጎስ ቱ 0 ቼንጅ ኢን ቪ ማለት ቪ ፋይናል which is this one ቪ ቲ ፕላስ ቼንጅ ኢን ቲ ማይነስ ቪ ኢኒሻል ደግሞ ቪ ቲ ኦቨር ቼንጅ ኢን ቲ። ከላይ ያለውን ፓርት ደግሞ እንስራ። ስለዚህ እሱ ደግሞ ስንሰራ እዚህ ጋር መጀመሪያ የኛ የሰጠን ቪ እንደምትወፍት ይሄ ነው። ስለዚህ እያመጣን በቲ ቦታ ላይ ቲ ፕላስ ቼንጅ ኢን ቲን ጨምርና ይሄንን ፋይናል የምናገኝ ይሆናል። ሶ እሱ ማለት ቪ ቲ ፕላስ ቼንጅ ኢን ቲ ማለት 20 ሲባዛ በዚህ ቦታ ላይ ይሄንን ቲ ፕላስ ቼንጅ ኢን ቲ ማይነስ 5 ቲ ስኩዌር። ሶ ቲ ስኩዌር ማለት ቲ ፕላስ ቼንጅ ኢን ቲ ስኩዌር። እንደገና እችኛው ፓርት ደግሞ ከዚህ ቀደም እንደምናውቀው ኤ ፕላስ ቢ ስኩዌርድ ኤ ስኩዌር ፕላስ ቢ ስኩዌር ፕላስ 2ab ፕሮፐርቲ አለን። ስለዚህ በዚህ ፎርማት ይሄን ማስቀመጥ ነው። ስለዚህ እንደሱ ስናደርግ 20 ሲባዛ ቲ ይሄን እዚህ ጋር እንጨርሰው 20 ቲ 20 ሲባዛ ቼንጅ ኢን ቲ ፕላስ 20 ቼንጅ ኢን ቲ ማይነስ ይሄ ማለት ቲ ስኩዌር እናድርገው 5 ታይምስ እሺ ይሄ መጀመር እንጨርስ። ቲ ፕላስ ቼንጅ ኢን ቲ ስኩዌር ማለት ኤ ስኩዌር ቢ ስኩዌር ይሄ ነው። ሶ ቲ ስኩዌር ፕላስ ቼንጅ ኢን ቲ ስኩዌር ፕላስ 2 ቲ ቼንጅ ኢን ቲ ይሄን እዚህ ጋር እንጻፈው። ኦኬ ማይነስ 5 ሲባዛ ይሄ ማይነስ 5 ቲ ስኩዌር minus 5 times this one minus 5 change in t square minus 5 times this one minus 10 t change in t የሚቀል ለማቀለል ነው። 20 t ኦኬ ይሄ ለሚቀለል ስለዚህ ይሄን የምን ይሆናል ዘን ይሄን ጨረስን። አመተን ደግሞ ከቪቲ ጋር መቀነስ። ስለዚህ ቪቲ ደግሞ ያለን ይሄ ያለ 20t minus 5t square minus 5t squared ይሄ ሲቀንስ ይሄ ማለት ነው ቼንጅ። ስለዚህ ከዚህ ጋር እንቀንስ። ስንቀንስ ይሄ ያለ ከላይ ይሄ ሙሉ ዘን ሲቀነስ ይሄ ማይነስ ዘን ማይነስ 20t ማይነስ ማይነስ ፕላስ 5t squared እዚህ ጋር 20t በማይነስ 20t ካንሰል አውት ዘን ማይነስ 5t ስኩዌር ፕላስ 5t ስኩዌር ይሄም ካንሰል አውት ሌላ የሚቀር የለንም። ስለዚህ ሌሎቹን እዚህ ጋር እናወርዳቸዋለን። ስናወርድ 20 ቼንጅ ኢንቲ ማይነስ 5 ቼንጅ ኢንቲ ስኩዌር ማይነስ 10t ቼንጅ ኢንቲ ይሄን የምናገኝ ይሆናል ማለት ነው። ይሄ ምናችን ነው ዲስ ዋን ከላይ ያለው ፓርት። ነገር ግን ከፈለግን ከዚህ ደግሞ ኢንተርምስ ኦፍ ከመካከላቸው ደግሞ ኮመን አላቸው ቼንጅ ኢንቲ ቼንጅ ኢንቲ ቼንጅ ኢንቲ። ስለዚህ እሱን ስናወጣ ቼንጅ ኢንቲ ታይምስ እዚህ ጋር ሲወሰድ ቼንጅ ኢንቲ 20 ይቀራል። ሲቀነስ እዚህ ጋር ደግሞ 5 ቼንጅ ኢንቲ ይቀርናል ማይነስ 10 ቲ ይቀርናል። ይሄንን የምናገኝ ይሆናል። ስለዚህ እቺን ደግሞ ወስደን እዚች ውስጥ ማስገባት የምንችል ይሆናል ማለት ነው። ሶን ተካ ሊሚት as change in t goes to 0 ይሄ ይገባል ከላይ change in t 20 minus 5 change in t minus 10t ሲካፈል ይሄ ሙሉ ሲካፈል change in t change in t ይሄንን በዚህ ካንስል አውት ዘን change in t goes to 0 ነው የሚለን። ስለዚህ change in t 0 ነው እዚህ ጋር ይሄ 0 ሲሆን ይሄ ሙሉ 0 ያደርገዋል። ከላይ ምን ቀረን? our acceleration 20 minus 10t። ስለዚህ
our acceleration as a function of time ስንጽፈው እንደዚህ ሆነ ማለት ነው። ይሄ የኛ required answer ይመጣ ማለት ነው። በጣም አሪፍ። ስለዚህ የኤን እንዲያርገን መጨረስ እንችላለን። ወደ ቢ ደግሞ ስንገባ የቢ በጣም ሲምፕል ነው። ቪ ኢንስታንታኒየስ ማለት አመተን ታይማችን እንትኑ 3 ሰከንድ እሱ አንድ ውስጥ ማስገባት ነው። ሶ ፎር ቢ ቪ ቲ ነው የሚለን። ሶ ቪ 3 ሰከንድ እኩል ይሆናል 20 ሲባዛ ቲ 20 ታይምስ 3 ማይነስ 5 ታይምስ ቲ ስኩዌር ሚንስ 3 ስኩዌር ታይማችን ስኩዌር ማለት ነው። ስለዚህ ስንሰራ 20 ሲባዛ 3 60 ሲቀነስ 3 ስኩዌር 9 ሲባዛ 5 45 60 ሲቀነስ 45 15 ሜትር ፐር ሰከንድ። ይሄ ኢን ተርምስ ኦፍ ሜትር ፐር ሰከንድ ተቀመጠ። ስለዚህ this will be our required answer። የሲም በጣም ሲምፕል ነው ቢኮዝ ለምንድን ነው ኦልሬዲ ሰርተነዋል። ሶ our instantaneous acceleration እሱ ደግሞ ቅድም እንደሰራ ነው። ኤ ኢን ተርምስ ኦፍ ቲ ስንት ነበር የመጣልን ቅድም? እዚህ ጋር ሰርተ ነው 20 ማይነስ 10 ቲ ኤ ላይ ሰራ ነው ማለት ነው። ሶ 20 ማይነስ 10 ቲ ያለን አሁንም እየጠየቀኝ የነበረው ታይማችን ስንት ነበር? 3 ሰከንድ። ሶ 3 ማስገባ ነው። ኤ 3 እኩል ይሆናል 20 ሲቀነስ 10 ሲባዛ 3 ይሄ ማለት 20 ሲቀነስ 10 ታይምስ 3 30 20 ሲቀነስ 30 ማይነስ 10 ሜትር ፐር ሰከንድ ስኩዌር። ኦኬ እዚህ ጋር የረሳው ነገር ምንድነው? ይሄ ሄዶ መጨረሻ ላይ ሜትር ፐር ሰከንድ ስኩዌር መቀመጥ አለበት። ዩኒት እሱን የረሳን መርሳት የሌለብን ነገር ማይነስ 10 ሜትር ፐር ሰከንድ ስኩዌር ቢ አወር ሪኳርድ አንሰር እንደዚህ የምናገኘው ነው ማለት ነው። ሶ ሪቪዥን ኩዌሽን ነምበር 3 ኩዌሽን ነምበር 4 ኤንድ ኩዌሽን ነምበር 5 እንዲህ ባለ መልኩ ያልቃል። በጣም አሪፍ። ኦኬ ወደ ቲዮሪ ፓርቶች ደግሞ ስንገባ ከኩዌሽን ነምበር 1 እንጀምራለን። እነዚህን ከ1 እስከ 3 ያሉ ጥያቄዎች የምንመልሰው። ሶ ኩዌሽን ነምበር 1 ዲፋይን ዘ ተርምስ አቨሬጅ ኤንድ ኢንስታንታኒየስ አክሰለሬሽን። አቨሬጅ እና ኢንስታንታኒየስ አክሰለሬሽን ዲፋይን አድርጓቸው ነው የሚለን። ኦኬ ሶ ከአቨሬጅ አክሰለሬሽን ስንጀምር አቨሬጅ አክሰለሬሽን is an acceleration at a given point in time። የሆነ ስፔሲፊክ ታይም ይሰጠናል። በዛ ዱሬሽን ውስጥ አንድ ኦብጀክት ወይ ደግሞ አንድ ቦዲ የሚኖረውን አክሰለሬሽን ያንን አቨሬጅ አክሰለሬሽን የምን ሊሆና ማለት ነው። እንደገና this average acceleration provides information about how velocity changes over a finite interval of time። ሶ በዚህ ታይም ኢንተርቫል መካከል ስለ አንድ ኦብጀክት የሚኖረን ቬሎሲቲ ኢንፎርሜሽን ፕሮቫይድ ያደርጋል ማለት ነው። ስለ ቬሎሲቲው ኢንፎርሜሽን ይሰጠናል በዛ ኢንተርቫል ኦፍ ታይም ውስጥ። in calculating average acceleration the initial and final velocity of an object during a specific time period is considered። ስለዚህ እንደሚታወቀው መነሻ ይኖረዋል ኢኒሻል፣ እንደገና ደግሞ ፋይናል ቬሎሲቲ ደግሞ ይኖረዋል መዳረሻ። ስለዚህ በሁለቱ መካከል ያሉትን ስለሆነ የምናሰለው ማለት ነው። the more general information about the object's acceleration over that time span is provided as larger the interval gets። so እንደምናውቀው አቨሬጅ የታይም ኢንተርቫሉ ሲሰፋ ያለ ነው። የታይም ኢንተርቫላችን ነው ሞር በበለጠና በሰፋ ቁጥር በውስጡ የምናገኘው ኢንፎርሜሽን ጀነራል ኢንፎርሜሽን ይሆናል። አንድ ጀነራል የሆነ ወይም ደግሞ ስፔሲፊክ ያልሆነ ኢንፎርሜሽን የምናገኘው ይሆናል ማለት ነው የዛ የኦብጀክቱን አክሰለሬሽን ኦቨር ኤ ጊቨን ታይም። ሶ አቨሬጅ አክሰለሬሽን ጊቭ አስ ኤ ጀነራል ኢንፎርሜሽን ጠቅለል ያለ ኢንፎርሜሽን ነው የሚሰጠን። ግራፊካሊ ደግሞ በግራፍ ስንመለከተው አቨሬጅ አክሰለሬሽን ካን ቢ አንደርስቱድ አስ the slope of the second line connecting 2 points on the velocity time graph። ይህንን ደግሞ በ10ኛ ክፍል ላይ የምናስታውሰው ቶፒክ ነው። በአዲሱ ካሪኩለም ላይ ያለውን ቪዲዮ ከዚህ ቪዲዮ ዲስክሪፕሽን ላይ ደግሞ ፈርስት ኮሜንት ላይ አስቀምጥላችኋለሁ። ሶ ምንድነው የሚለን አቨሬጅ አክሰለሬሽን ግራፊካሊ ስንመለከተው the slope of a second line ነው። እንደምናውቀው the velocity time graph ላይ ስሎፓችን v over t that is acceleration። እንደገና ደግሞ ሴካንድ ላይ ማለት አንድን ከርቭ ሁለት ቦታ ላይ ተች የሚያደርግ ላይን ማለት ነው ሴካንድ ላይን። ሶ በሴካንድ ላይን ዲስክራይብ የምናደርግ ይሆናል ማለት ነው፣ ደግሞ በሴካንድ ላይን ድሮ የምናደርግ ይሆናል ቬሎሲቲ ታይም ግራፍ ላይ to get the average acceleration። ሶ እዚህ ጋር እንዳልነው the initial and final velocity እንጠቀማል። ስለዚህ በፎርሙላ መልክ ስናስቀምጠው እንደዚህ ይመስላል። a average equals change in v over change in t። change in v ማለት እንደዚህ፣ ይሄ ደግሞ እንደዚህ። ሶ እንዲህ ባለ መልኩ የሚቀመጥ ይሆናል። መልካም። አሁን ደግሞ ወደ instantaneous acceleration ደግሞ ስንገባ instantaneous acceleration is a change in the velocity divided by the elapsed time።
እንግዲህ እዚህ ጋር የሚያሳየን ታይም ዱሬሽን አይደለም፣ የተወሰነ ኢላፕስድ የሆነ ታይም ነው። ያ ኦብጀክት የሚያልፍበት ታይም ማለት ነው። it focuses on the acceleration of an object at an exact moment in time። ኢንስታንት ማለት በዚያውኑ ቅጽበት። ስለዚህ እዛ ባለበት ኤግዛክት ሞመንት ኦፍ ታይም ላይ ፎከስ የሚያደርግ ይሆናል። እንደ ቅድሙ ወይ ደግሞ እንደ አቨሬጅ አክሰለሬሽን ዱሬሽንን አይከተልም፣ ወይ ደግሞ ጀነራል የሆነ ሞመንት ኦፍ ታይምን አይከተልም ማለት ነው። considers smaller and smaller time intervals approaching to zero። ቢያንስ በማከላቸው ያለው ኦብዘርቬሽን አትሊስት አፕሮች የሚያደርግ ወደ ዜሮ በጣም የሚጠጋጋ ሊሆን ይገባዋል። በጣም ያነሰ ማለት ነው። so at represents the acceleration at a specific time t። acceleration in terms of time ስንጽፈው ይሄ የሚያሳየው ምንድነው? at a specific time የሚለንን ኮንሰፕት ይሆናል ማለት ነው። just a ካረግን ብቻ ከላዩ ላይ የምናነበው ነገር ምንድነው? it is a general, there is a duration ማለት ነው በመካከል። t ካረግን ግን there is a specific time t። it will provide information about the acceleration precisely at that instant። ቅድም ያለው ነው ፕሪሳይስ የሆነ ኢንፎርሜሽን at that instant of time ፕሮቫይድ ያደርገናል ማለት ኢንፎርሜሽን። ግራፊካሊ ደግሞ ስንመለከተው instantaneous acceleration can be interpreted as the slope of a tangent line to the velocity time graph at a given point። አሁንም ይሄንን በ10ኛ ክፍል ቪዲዮ ላይ አስቀምጬላችኋለሁ። ሶ ከስር በዲስክሪፕሽን ላይ ማየት የምትችሉ ይሆናል። ታንጀንት ላይን ማለት እንደምናውቀው አንድን ከርቭ አንድ ብቻ ተች የሚያደርግ ፖይንት ማለት ነው። ስለዚህ ግራፊካሊ ስናስቀምጠው በታንጀንት ላይን ስሎፕ የሚቀመጥ ይሆናል ማለት ነው። በጣም ጥሩ። ሶ አጌን የራሱ የሆነ ፎርሙላ አለው። ስለዚህ ፎርሙላችን የሚሆነው አክሰለሬሽን እኩል ይሆናል ሊሚት አስ ቼንጅ ኢን ቲ ክሎዝ ቱ ወይ ደግሞ አፕሮች ቱ ዜሮ ቼንጅ ኢን ቢ ኦቨር ቼንጅ ኢን ቲ። ቼንጅ ኢን ቲ should have to be almost zero፣ ወደ ዜሮ የሚቀራረብ ወይ ደግሞ አፕሮች የሚያደርግ ውጤት ሊኖር ይገባል ነው። ጥሩ። ስለዚህ አሳን ሰመሪ average acceleration gives an overall picture of how velocity changes over a finite time interval። የምናገኘው ደግሞ ኢንፎርሜሽን ወይ ደግሞ ስለ ቬሎሲቲ ታይም ግራፍ ያለን ፒክቸር ወይ ደግሞ ኢሜጅ ጀነራል ወይ ደግሞ ኦቨርኦል ነው። ነገር ግን ኢንስታንታኒየስ አክሰለሬሽን ጋር ስንመለስ it will provide acceleration at an infinitely small moment in time። እዚህ ጋር ፋይናይት ታይም ኢንተርቫል ነው። እዚህ ጋር ግን የታይማችን ገደብ በጣም ስሞለር ኤንድ ስሞለር ኤንድ ስሞለር ነው። በዚህ ውስጥ የምናገኘው ኢንፎርሜሽን ነው ፕሮቫይድ የሚያደርግልን። ስለዚህ እዚህ ላይ የምናገኘው ኢንፎርሜሽን በጣም ብሮድ ነው፣ እንዲሁም ደግሞ ጀነራል ነው። እዚህ ጋር ደግሞ ስፔሲፊክ ነው። በጣም ጥሩ። ሶ ወደ ኩዌሽን ነምበር 2 ደግሞ ስንሄድ ስቴት the conditions in which an object is said to be speed up and slow down። አንድ ኦብጀክት ስፒድ አፕ አደረገ ወይም ደግሞ ስሎ ዳውን አደረገ የሚባልበትን ኮንዲሽን አስቀምጡ። ስለዚህ በክፍል 1 በነበረን ቪዲዮ ላይ ይሄንን ኮንሰፕት አይተናል። ምን ነበር ያልነው? ቤዝድ ኦን ዲ ቢሄቪየር ኦፍ ኢትስ አክሰለሬሽን፣ በአክሰለሬሽኑ ላይ ዲፔንድ ሆነን ሪላቲቭ ቱ ኢትስ ቬሎሲቲ አንድ ኦብጀክት ስፒድ አፕ ሊያደርግ ይችላል፣ እንዲሁም ደግሞ ስሎ ዳውን ሊያደርግ ይችላል። ቤዝድ ኦን ዲ አክሰለሬሽን ሪላቲቭ ቱ ኢትስ ቬሎሲቲ። ስለዚህ አንድ ኦብጀክት ስፒድ አፕ ነው የሚያደርገው ሲባል እዚህ ጋር እንደምናየው if the object's acceleration and velocity have the same sign፣ አንድ አይነት ሳይን ሲኖራቸው። እንግዲህ ይሄ ሁለት መልክ ሊኖረው ይችላል። አንደኛ if the object is moving in the positive direction፣ ኦብጀክታችን ወደ ፖዚቲቭ ዳይሬክሽን የሚጓዝ ከሆነ ለምሳሌ to the right ብንለው and has a positive acceleration፣ የሚኖረን አክሰለሬሽን ፖዚቲቭ ነው፣ እንዲሁም ደግሞ it is speeding up ማለት እንችላለን። እንደገና ደግሞ if the object is moving in the negative direction፣ ለምሳሌ ወደ ግራ ማለት ነው to the left and has a negative acceleration፣ ኔጌቲቭ አክሰለሬሽን አለው። ነገር ግን ይሄ ኦብጀክት ምን እያደረገ ነው? አሁንም ስፒድ አፕ እያደረገ ነው ማለት ኦኬ። ስለዚህ ስፒዲንግ አፕ ስንል ሁለት አይነት መንገዶች ሊኖሩ ይችላሉ። አንዴ ፖዚቲቭ አክሰለሬሽን እንዲሁም ደግሞ ኔጌቲቭ አክሰለሬሽን ዳይሬክሽን ላይ ዲፔንድ ሆነ ማለት ነው። ነገር ግን ሁለቱም ስፒድ አፕ ነው የሚያደርጉት። እንደገና ደግሞ ስሎው ዳውን ስንል ደግሞ ኦብጀክትስ አክሰለሬሽን ኤንድ ቬሎሲቲ ሃቭ ኦፖዚት ሳይን፣ በኦብጀክትስ አክሰለሬሽን እንዲሁም ቬሎሲቲ ኦፖዚት በሚሆንበት ጊዜ ያኔ ደግሞ ስሎው ዳውን እያደረገ ነው ማለት እንችላለን። therefore for example if the object is moving in the positive direction፣ ኦብጀክቱ ወደ ፖዚቲቭ ዳይሬክሽን ቢጓዝ and has a negative acceleration፣ ነገር ግን የሚኖረው አክሰለሬሽን ኔጌቲቭ ከሆነ ይህ ኦብጀክት ስሎው ዳውን እያደረገ ነው ያለው ማለት ነው። if the object is moving in the negative direction፣ የኛ ኦብጀክት ደግሞ ወደ ኔጌቲቭ ዳይሬክሽን እየሄደ ቢሆን assuming ወደ ግራ and has a positive acceleration፣ ነገር ግን ፖዚቲቭ አክሰለሬሽን ካለው again it is slowing down፣ ኦፖዚት ናቸው ማለት ነው ምናምን አክሰለሬሽን እና ቬሎሲቲ። ስለዚህ አንድ ኦብጀክት ስፒድ አፕ ወይ ደግሞ ስሎ ዳውን የምንለው ዲፔንዲንግ ኦን ዘ አክሰለሬሽን ኤንድ ቬሎሲቲ ነው እንጂ በሚኖረው አክሰለሬሽን ወይ ደግሞ በሚኖረው ቬሎሲቲ ዳይሬክሽን ላይ አይደለም። የሁለቱ ኦፖዚት ከሆኑ ብቻ ነው ስሎ ዳውን የሚያደርገው። ኦን ዘ ሴም ዳይሬክሽን ከሆኑ ደግሞ ስፒድ አፕ ሊያደርግ የሚችለው ያ ኦብጀክት። በጣም አሪፍ። ኦኬ ዘ ፋይናል ኩዌሽን ነምበር 3 what is the relationship between acceleration and deceleration?
አክሰለሬሽን እና ዲስለሬሽን ያላቸው ግንኙነት ምንድነው? ኦኬ both terms used to describe changes in an object's velocity ሁለቱም የሚናገሩት አንድ ኮንሰፕት ነው which is the change in object's velocity አንድ ኦብጀክት ላይ ያለውን ቬሎሲቲ እየተቀያየረ እንደሆነ ነው የሚናገሩት but they differ in the direction of the change ነገር ግን የሁለቱ ልዩነት የሚሆነው ምን ላይ ነው? on the direction of the change ቬሎሲቲው የሚቀንስ ከሆነ እንዲሁም ደግሞ ቬሎሲቲው የሚጨምር በሚሆንበት ጊዜ ያኔ አክሰለሬሽን እንዲሁም ደግሞ ዲስለሬሽን የምንል ይሆናል ማለት ነው። ስለዚህ አክሰለሬሽን ስንል acceleration refers to the rate of change of velocity of an object with respect to time ይሄ ግልጽ ነው። change in velocity with respect to time ነው። a positive acceleration means the object is speeding up ስለዚህ acceleration can be a positive ያም ደግሞ speeding up እያደረገ ነው ማለት ነው። እንዲሁም ደግሞ a negative acceleration or deceleration means the object is slowing down ያ ኦብጀክት ደግሞ እየቀነሰ ነው ማለት ነው። አንዳንዴ እዚህ ጋር ኔጌቲቭ አክሰለሬሽን ዲስለሬሽን መሆን ስለሚችል ነው። ኦኬ ሁሌ አይሆንም፣ አንዳንዴ ግን መሆን ይችላል ነው። አክሰለሬሽን ካን ኦከር ኢን ዘ ሴም ዳይሬክሽን አክሰለሬሽን ኢን ዘ ሴም ዳይሬክሽን ካን ኦከር ሊያደርግ ይችላል as the velocity speeding up ሲያደርግ or in the opposite direction መቼ when the object is slowing down በሁለቱም ኬዝ ላይ አክሰለሬሽን ሊኖር ይችላል። ወደ ዲስለሬሽን ደግሞ ስንመጣ deceleration is often used informally to describe a negative acceleration meaning a decrease in velocity በብዛት አብዛኛው ጊዜ ኔጌቲቭ አክሰለሬሽን ተብሎ ይወሰዳል not always usually ነው so its meaning is as a decrease in velocity ፖይንቱ ምንድነው ያ መኪና ፍጥነቱን እየቀነሰ መምጣቱን okay a deceleration indicates that the object is slowing down ስለዚህ deceleration ማለት ባጭሩ አንድ ኦብጀክት ስሎ ዳውን እያደረገ ሲመጣ ማለት ነው። ኦኬ በጣም አሪፍ። ስለዚህ ይህን ይመስል ነበር። ይህን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ቪዲዮ ደግሞ የምንመለከተው ቶፒክ ሴክሽን 3.2 ኢኩዌሽንስ ኦፍ ዩኒፎርምሊ አክሰለሬትድ ሞሽን ኢን ዋን ዳይሜንሽን ይሆናል። መልካም። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም።